የፌደራል ፖሊስ አገልግሎቱን ከፖለቲካ አመለካከቶች በጸዳ መልኩ ለመስጠት መደራጀቱን ኮሚሽነር እንዳሻው ጣሰው አስታወቁ። በዚህም ከፖለቲካ አቋሞች መለዋወጥ ጋር የማይገለባበጥ ተቋም እየገነባ መሆኑን ኮሚሽነር እንዳሻው አስምረውበታል። በቀጣይም ኮሚሽነሩ እንዳሉት አዳዲስ የፖሊስ ዘርፎች በሙከራ ደረጃ ወደ ስራ ይገባሉ። እነዚህም በዩኒቨርሲቲ፣ በቱሪዝምና በኢንዱስትሪ ፓርኮች ዘርፎች የተደራጀ የፖሊስ ኃይል ይጀምራል። ኢየሩሳሌም ሐረጋዊን ተጨማሪ ያላት። ፌደራል ፖሊስ ኮሚሽን ለሁለት ቀናት ያካሄደውን የ2012 ዓመተ ምህረት የስራ አፈጻጸም ግምገማ አጠናቋል። ኮሚሽነር ጀነራል እንደሻው ለኢዜአ በሰጡት መግለጫ ሰራዊቱ በተጠናቀቀው በጀት ዓመት በተሰማራባቸው ዘርፎች ውጤታማ ነበር። በዚህ ግምገማችን ዋና ትኩረት ያደረግነው ሰራዊቱ በአዋጅ የተሰጡት ስራዎች አሉ። አንዱ ህዝቡን መጠበቅ ነው። ሁለተኛው ህገ መንግስቱን መጠበቅ ነው። ከዚህ አንጻር በተሰማራንበት ግንባር ሁላ አፈጻጸማችን ምን ይመስላል የሚል ነገር በአግባቡ ተዳሷል። በዚህም በወንጀል መከላከል፣ ወንጀል ምርመራና ሌሎች ተቋማዊ አስተዳደራዊ ስራዎች ውጤት እንደተመዘገበ አመላክቷል። አመቱ በርካታ ችግሮች የተከሰቱበት እንደነበር ያስታወሱት አቶ እንደሻው ኮሚሽኑ ችግሮችን ለመፍታት ከሌሎች የጸጥታ መዋቅር ጋር በመተባበር ኃላፊነቱን ተወጥቷል ብለዋል። ኮሚሽኑ ወንጀልን በመከላከልና ከተፈጸመ በኋላ የከፋ ጉዳት እንዳይደርስ ማድረጉን ተናግረዋል። አንዳንድ የሰራዊት አባላት ለብሔር ለፖለቲካ ውግንና እንዲሁም ሚስጥር አሳልፎ በመስጠት ባሳዩት የስነ ምግባር ጉድለት እርምጃ እንደተወሰደባቸው ኮሚሽነር ጀነራሉ አስታውቀዋል። በ2012 ዓ ም ከተለያዩ አካላት የተደገሰላት የጥፋት ድግስ ብዙ ነበረ። ይሄ ጥፋት ድግስ ህዝቡ፣ የጸጥታ አካሉ፣ መንግስት በየጊዜው ባረገው ርብርብ አንዳንዱን ገና ከመነሻው በመግታት አንዳንዱን እንደጀመሩ በመግታት አንዳንዱን ጠቅላላ ሴላቸውን በማፍረስ የተሰራ ስራ መልካም ነው ብለን ነው የወሰን ነው። ተቋሙ አገልግሎቱን ከፖለቲካ አመለካከቶች በጸዳ መልኩ ለመስጠት መደራጀቱን አስታውቀዋል ኮሚሽነሩ። በዚህም ከፖለቲካ አቋማቸው መለዋወጥ ጋር የማይገለባበጥ ተቋም እየተገነባ መሆኑን አስምረውበታል። በሀገር ደረጃ የተጀመረው ተቋማዊ ሪፎርም በተቋሙ እንደሚጠናከርና የሰው ሀብት ልማት የቀጣይ አመት ዋነኛ አጀንዳ እንደሚሆንም አመላክተዋል። በቀጣይነት ያላቸው አሰራሮች እንደሚዘረጉ ያስረዱት አቶ እንደሻው የፖሊስ ዶክትሪንና ስታንዳርድ እንደሚዘጋጅ ተናግረዋል። የፌዴራል ፖሊስ የደንብ ልብስ ደጋማና ቆላማ የአየር አካባቢዎችን ከግምት ውስጥ ባስገባ መልኩ እንደሚዘጋጅም ገልጸዋል። በሌላ በኩል በቀጣይ አዳዲስ የፖሊሲ ዘርፎች በሙከራ ደረጃ ወደ ስራ እንደሚገቡ ኮሚሽነር እንደሻው አስታውቀዋል። በዩኒቨርሲቲ፣ በቱሪዝምና በኢንዱስትሪ ፓርኮች ዘርፎች የተደራጀ ፖሊስ ስራ እንደሚጀምር ጠቁመዋል። ዜጎች ለሰላም ግንባታ፣ ለህዝቦች መቀራረብና ችግሮችን ለማስወገድ እንዲተባበሩ ጠይቀዋል። መገናኛ ብዙሃንም ሰላምን ለማስፈን የሚደረገውን ጥረት እንዲያግዙ ኮሚሽነር ጀነራሉ አቅርበዋል።